አምስቱ የሥራ ፈጠራ ግብአቶች በሚል ርዕስ አጠር ያለ ቆይታ እናደርጋለን። አብርሃም እባላለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጋችሁ ቀዩን በተን በመንካት ክላሶችን መከታተል የምትችሉ ይሆናል። እንግዲህ ግብአቶች የሚል እዚህ ጋር መጨረሻ ላይ የሰፈረ ቃል አለ። ምን ማለት ነው የሚል ጥያቄ ሊነሳ ይችል ይሆናል። ዲፋይን ማድረጉ ተገቢ ነው የሚል እምነት አለኝ። ግብአት ማለት ለምሳሌ አንድን ቤት ብትወስዱ ቤትን ለመገንባት የሚያስችሉ ግብአቶችን ንገሩኝ ብላችሁ ምን ትላላችሁ? መጀመሪያ ቆርቆሮ ትላላችሁ። እሺ፣ ቆርቆሮ። ከዛስ? ብረት። ኦኬ፣ እንጨት። የተለያዩ በጣም በርካታ ግብአቶች አሉ ቤትን ለመገንባት የሚያስችሉ። ኦኬ፣ እነዛ ግብአቶች ቤት ቤት እንዲሆን ያደረጉት ናቸው። ኦኬ፣ ስለዚህ ግብአቶች አስፈላጊ ነገሮች ናቸው ማለት ነው። ተመሳሳይ በሆነ መልኩ አንድ ስራ ለመፍጠር ስናስብ ስራን እንድንፈጥር የሚያደርጉን ብዙ ግብአቶች አሉ፣ በአካባቢያችን ያሉ ብዙ ግብአቶች አሉ። አንደኛው ግብአት እዚህ ጋር መሬት ይሰኛል። ኦኬ፣ መሬት በጣም አስፈላጊ የሆነ ስራን ለመፍጠር የሚያስችለን ትልቅ ግብአት ነው። መሬት ትልቅ ሀብት እንደሆነ ይነገራል። ለምሳሌ እንደ ኢትዮጵያ ያሉ አገራት የመሬት ሀብታቸውን ስላልተጠቀሙ ነው እንጂ የመሬት ሀብታቸውን መጠቀም ቢጀምሩ በርካታ ስራዎችን ለጀኔሬሽኑ ለትውልዱ መፍጠር የሚያስችል ሀብት መሬታቸው ውስጥ እንዳለ ያው ብዙውን ጊዜ በጥናት ይፋ ሆኖ አንብበነዋል። ምክንያቱ ደግሞ ምንድን ነው? መሬት በውስጧ በርካታ የሆኑ ጥሬ ሀብቶች ስላሏት ነው። መሬት ውስጥ ስራን መፍጠር የሚያስችል ሀብትን መፍጠር የሚያስችል የተለያዩ ግብአቶች ስላሏት ነው። ሰሞኑን በሬዲዮ ቀርቦ የበርካታ ሰዎችን ጆሮ መያዝ የቻለ ዜና ተነቦ ነበር። ምን የሚል ዜና ነበር የተነበበው? በሰሜን የኢትዮጵያ ክፍል አካባቢ የሚገኝን አፈርና አፈርና ውሃን በመቀላቀል አፈር ሲደመር ውሃ በመቀላቀል ምን የፈጠረ ወጣት ነበረ? ነዳጅ የፈጠረ ወጣት ሰሞኑን በዜና ላይ ሲነገር ሰምተናል። አፈሩ የተለያዩ መቀጣጠል የሚችሉ ነገሮችን በውስጡ ያካተተ አፈር ስለነበረ ያንን አፈር ከውሃ ጋር በማቀላቀል አፈሩና ውሃው ከተቀላቀለ በኋላ ደግሞ በማጥለል ያ የጠለለው ነዳጅ ሆኖ የተለያየ ሞተር ሳይክሎችን ከቦታ ቦታ ማንቀሳቀስ የሚችል መቀጣጠል የሚችል እሳትን ማቀጣጠል የሚችል ነዳጅ ፈጥሯል። ስለዚህ መሬት በስራ ፈጠራ ግብአትነት የምትፈረጅ አንዷ ነች። በምትኖሩበት አካባቢ መሬት ምን አይነት ሀብት እንዳላት በማጥናት ስራን መፍጠር የምትችሉ ይሆናል። መሬት እኔ የምኖርበት መሬት እንዲህ እንዲህ ያሉ ነገሮችን ማብቀል ይችላል በማለት እዛ አካባቢ የተለያዩ ነገሮችን በማብቀል ስራን መፍጠር ይቻላል ማለት ነው። ስራን የሚፈጥሩ ሰዎች፣ ስራን ለመፍጠር የሚያስቡ ሰዎች ሰፊ መሬት ካላቸው፣ ግቢያቸው ሰፊ መሬት ካለ ያንን መሬት ዝም ብለው አያስቀምጡትም። የሆነ ነገር በማድረግ ስራ እንዲሰራ ያደርጉታል ማለት ነው። ኦራይ ሶ ሁለተኛው ነጥብ ደግሞ የሰው ኃይል ነው። የሰው ኃይል የምንለው ስራን ለመፍጠርና ለማሳደግ የሚያስችል ትልቅ ግብአት የሰው ኃይል ነው። ኦኬ ሶ የሰው ኃይል እንደ ሞተር የሚቆጠርበት አጋጣሚ አለ። የሰው ኃይል ምን ምንን ያካትታል? አንድ ሀገር ውስጥ ያለ የሰው ኃይል ምን ምንን ኢንክሉድ ያደርጋል ብለን ብናስብ፣ ኦኬ መስራት የሚችል ሰራተኛ ትውልድን ያካትታል። ኦኬ መስራት የሚችል ሰራተኛ ትውልድን ያካትታል። ይሄ የሰው ኃይል ነው። መስራት ስራን የሚወድ ለመስራት የሚሰለፍ ሰራተኛ ትውልድ፣ እሱ የሰው ኃይል ተብሎ የለውጥ ኃይል ተብሎ ይፈረጃል ማለት ነው። እንግዲህ በሙያ ጉዳዮች ላይ የሰለጠነ የሰው ኃይል አለ። በትምህርታዊ ጉዳዮች ላይ የሰለጠነ የሰው ኃይል አለ። በርካታ የሰው ኃይሎች አሉ። እነዚህን የሰው ኃይሎች ደግሞ በመጠቀም ስራም መፍጠር የሚቻልበት አጋጣሚ አለ። ትላልቅ ካምፓኒዎች እንደ አፍሪካ
ባሉ አህጉራት ውስጥ እየመጡ ካምፓኒያቸውን ይመሰርታሉ። የሚመሰርቱበት ትልቁ ምክንያት ምንድን ነው? ከፍተኛ የሆነ የሰው ኃይል ስላለ፣ ያ የሰው ኃይል ደግሞ በዝቅተኛ ክፍያ መስራት የሚችል የሰው ኃይል ስለሆነ እነዛን የሰው ኃይሎች በመጠቀም ብዙ ስራን ይፈጥራሉ፣ ብዙ ሀብትን ለሀገራቸው የሚያከማቹ አሉ ማለት ነው። ስለዚህ የሰው ኃይል በጣም አስፈላጊ ነው፣ በጣም ወሳኝ ነገር ነው ስራን ለመፍጠር። ሌላው ደግሞ በሶስተኛ ደረጃ የሚጠቀሰው ከአምስቱ የስራ ግብአቶች መካከል አንዱ ምንድን ነው? ካፒታል ነው። ካፒታል ገንዘብንና በገንዘብ የሚሰሩ ማህበራዊና ኢኮኖሚያዊ የመሰረተ ልማት ሀብቶችን ያጠቃልላል። ምንና ምንን? ገንዘብንና በገንዘብ የሚሰሩ ኦኬ፣ ገንዘብንና በገንዘብ የሚሰሩ ማህበራዊና ኢኮኖሚያዊ የመሰረተ ልማት ሀብቶችን ያጠቃልላል። ስለዚህ ካፒታል ስራን ለመፍጠር የሚያስችል አንድ መሰረታዊ ነገር ነው። ካፒታል በራሱ ግን ስራን ሊፈጥር አይችልም። ስራን መፍጠር የሚችል አስተሳሰብን፣ ስራን መፍጠር የሚችል ጥበብን አንድ ሰው ካልገነባ በስተቀር ካፒታል በራሱ ስራን ሊፈጥር አይችልም። እዚህ ጋር አንድ ጥናት ተጠንቶ አስታውሳለሁ። ጥናቱ የተጠናው ሎተሪ ከደረሳቸው 100 ሰዎች መካከል 97% የሚሆኑት ተመልሰው ወደ ድህነት አረንቋ ውስጥ እንደወረዱ ጥናቱ ያሳያል። ሎተሪ ስለደረሳቸው ያ የደረሳቸው ከፍተኛ የሆነ ካፒታል ኦኬ፣ ያንን ስራ ሊፈጥር በሚችል አይነት መልኩ ሳይሆን ያዋሉት ያንን ገንዘብ ስራን ሊፈጥር በማይችል አይነት መልኩ ወይም ደግሞ ገንዘቡ ጠፍቶ እነሱም ሀገርም ሊያዝንበት በሚችል አይነት ሁኔታ ስለሚያውሉት፣ ብዙውን ጊዜ ካፒታል ስራን ለመፍጠር የሚችል ግብአት ቢሆንም ነገር ግን በካፒታል ደግሞ ስራን መስራት የሚያስችል አስተሳሰብንና ጥበብን ደግሞ አብሮ መገንባት ያስፈልጋል ማለት ነው። በአራተኛ ደረጃ የሚነሳው ኢንተርፕረነርሺፕ ነው። ይሄ በተለይ በአደጉት ሀገራት ሰዎች እንደ አንድ የትምህርት ዘርፍ በዲግሪ በማስተርስ ደረጃ ተምረው የሚያጠኑት ሳይንስ ነው፣ ጥበብ ነው። በጣም በከፍተኛ ሁኔታ ያደጉት ሀገራት የኢንተርፕረነርሺፕ ጥበብን የኢንተርፕረነርሺፕ አስተሳሰብን ከመጠቀማቸው ጋር ተያይዞ ማህበረሰቡ ስራን መፍጠር የሚችል አይንን እንደገነባ ማየት ተችሏል። ጥበቡ ደግሞ ምን ላይ ትኩረት ያደረገ ነው? ስራን መፍጠር የሚያስችል ነገር ላይ ትኩረት ያደረገ ነው። ሀብትን መፍጠር የሚያስችል ጉዳዮች ላይ ትኩረት ያደረገ ነው። የተፈጠሩ ስራዎች ራሱ ቢኖሩ እነዛ የተፈጠሩ ስራዎች እንዴት ያድጋሉ የሚል ጥናትም በማጥናት የተፈጠሩ ስራዎችን የሚያሳድግም አቅጣጫዎችን የሚያሳይ ነው ማለት ነው ኢንተርፕረነርሺፕ። እንግዲህ አራቱን ነገሮች በመጠቀም ማን ማንን በመጠቀም መሬትን፣ የሰው ኃይልን ካፒታልን ኦኬ ካፒታልንና ኢንፎርሜሽን ቴክኖሎጂን ኦኬ፣ እዚህ መጨረሻ ላይ የምናየው እነዚህን በመጠቀም ምን ያደርጋል? የተለየ መንገድን ይፈጥራል። ኦኬ፣ ይሄ የሚፈጥረው የተለየ መንገድ ምን አይነት መንገድ ነው? ችግሮችን ፈልጎ የሚፈታ መንገድ ነው። ኦኬ፣ ችግሮችን ፈልጎ የሚፈታ መንገድ ነው የሚፈጥረው። እንግዲህ ልብ አድርጉ፣ መሬትን፣ የሰው ኃይልን፣ ካፒታልን እና ኢንፎርሜሽን ቴክኖሎጂን በመጠቀም እነዚህን በማዋሃድ ችግሮችን ሊፈታ የሚችል መንገድን በማምጣት ምንን ይፈጥራል? ስራን ይፈጥራል ማለት ነው። እንግዲህ የምንፈጥረው ስራ፣ ለመፍጠር የምናስበው ስራ ችግሮችን የሚፈታ ካልሆነ ያ ስራ እንደሚያድግ ተስፋ ላይኖረው ይችላል ማለት ነው። ስለዚህ የምትፈጥሩት ስራ ኦኬ፣ አንደኛ ከራሳችሁ ችሎታ በመነሳት ነገር ግን ችግሮችን ለመፍታት የሚችል መሆን ይኖርበታል ማለት ነው። ችግሮችን የሚፈታ እንዲሆን ደግሞ የግድ ማሰብ ያስፈልጋል ማለት ነው። ችግሮችን የሚፈታ ሲሆን ኦኬ፣ ህብረተሰቡ ውስጥ ያለውን ችግር በመፈለግ ህብረተሰቡ ውስጥ
የሚታዩ ክፍተቶችን በመፈለግ እነዛን ክፍተቶች ሊፈታ በሚችል አይነት መልኩ ስራ መፍጠር ይቻላል ማለት ነው። በተለይ በሕክምና ሳይንስ ውስጥ የተከሰቱ የተለያዩ ታሪኮችን ስታነቡ የሚያሳዩት ምንድነው? የተለያዩ እስካሁን መድኃኒት ያልተገኘላቸውን በሽታዎች መድኃኒት ያገኙ ዶክተሮች ሲያስነብቡ ወይም ደግሞ ጽፈው ለኛ ይፋ ያደረጓቸው ነገሮች ልጆቻቸው ይታመማሉ። የታመሙት ልጆች መድኃኒቱን የግድ ያስፈልጋቸው ስለነበረ ችግር ስለነበረ ያ ችግር ምንድነው? ልጆቻቸው መታመማቸው ነው። ስለዚህ ልጆቻቸው ስለታመሙ ለነሱ መድኃኒት ፍለጋ ያንን ችግር ለማቅለል ጥረት ስለሚያደርጉ እንደ መሬት የሰው ኃይል ካፒታልን በመጠቀም ዶክተሮቹ መድኃኒት መፍጠርን የቻሉ ብዙ ዶክተሮች አሉ። ስለዚህ ችግርን የግድ መፍታት ያስፈልጋል ማለት ነው። ችግሮች ካሉ ሁሉ ጊዜ ያነዛን ችግሮች ለመፍታት ጥረት ስናደርግ እግረ መንገዳችንን ስራ እንፈጥራለን ማለት ነው። በመጨረሻ ደረጃ እንግዲህ የሚነሳው የስራ ፈጠራ ግብአት ምንድነው? ኢንፎርሜሽን ቴክኖሎጂ ነው። ኢንፎርሜሽን ቴክኖሎጂ ዓለምን ወደ ጠባብ መንደር እየቀየረና እያቀራረበ ያለ የስራና የሀብት መፍጠሪያ ግብአት ነው። ኦኬ፣ ኢንፎርሜሽን ቴክኖሎጂ ዘመናዊነትንና ፍጥነትን የሚያመጣ ነው። ኦኬ፣ የነበሩ ልማዳዊ ሸክሞችን እያቀለለ የሚሄድ ግብአት ነው። ኢንፎርሜሽን ቴክኖሎጂ በአደጉት ሀገራት ከፍተኛ የሆነ የእውቀት ዘርፍ ተደርጎ ይወሰዳል። ስለዚህ እኛም ኢንፎርሜሽን ቴክኖሎጂን በማጥናትና በማወቅ ኢንፎርሜሽን ቴክኖሎጂን በመረዳት ኦኬ ጎግልን ኦኬ ፌስቡክን ኦኬ የተለያዩ ድረ ገጾችን ዩቲዩብን ኦኬ እንደ አማዞን ያሉ የተለያዩ ጉዳዮችን ኢሜይልን በመጠቀም የምንፈጥረውን ስራ ምን ማድረግ እንችላለን? ማስተዋወቅ እንችላለን፣ ፕሮሞት ማድረግ እንችላለን። በአሁን ሰዓት በተለይ ፌስቡክን በመጠቀም የተለያዩ ካምፓኒዎች ድርጅታቸው የሚያመርተውን ነገር እንዲሁም ደግሞ ድርጅታቸው የሚሰጠውን አገልግሎት ጭምር ያስተዋውቃሉ ማለት ነው። ኢንፎርሜሽን ቴክኖሎጂ በጣም ፈጣን ስለሆነ ብዙ ሰው በአሁን ሰዓት ደግሞ የኢንፎርሜሽን ቴክኖሎጂ ተጠቃሚ ስለሆነ እነሱን ነገሮች በመጠቀም ስራን መፍጠር ይቻላል። እንግዲህ አምስቱ የስራ ፈጠራ ግብአቶች መሬት፣ የሰው ኃይል፣ ካፒታል፣ ኢንተርፕረነርሺፕ እና ኢንፎርሜሽን ቴክኖሎጂ በመባል ይጠራሉ። እንድታሰላስሉትና እንድታስቡት አንድ ጥያቄ ላስቀምጥላችሁ ፈልጋለሁ። ይሄ ጥያቄ ምንድን ነው? በሀገራችን ከአምስቱ ኦኬ በሀገራችን ኢትዮጵያ ከአምስቱ የስራና የሀብት ስራ ከፈጠርን ሀብት እንፈጥራለን። ኦኬ የስራና የሀብት ምንጮች እጅግ በጣም የሚያንሰን የትኛው ነው? እጅግ በጣም የሚያንሰን የትኛው ነው? ለምን? ኦኬ በሀገራችን ኢትዮጵያ እጅግ በጣም የሚያንሰን የትኛው ነው ብላችሁ ታስባላችሁ? ካፒታል ነው ካላችሁ ለምን? የሰው ኃይል ነው ካላችሁ ለምን? ኦኬ ሐሳባችሁን ብታጋሩን ብትጽፉልን መልካም ነው ብዬ ወስዳለሁ። እንግዲህ አብሬያችሁ የቆየሁት አብርሃም ነኝ። በሌላ ክላስ እስከማገኛችሁ እነዚህን ክላሶች ከስር ላይክ በማድረግ ለሌላ ሰዎች ሼር በማድረግ ብታጋሯቸው መልካም ነው። በሚቀጥለው እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።